Dios. Mala. Dios. Diga. Digamos. የተከበራችሁ የጋምቤላ ከተማና አካባቢዋ ህዝቦች፣ የተከበራችሁ የመንግስት ከፍተኛ የሥራ ኃላፊዎች፣ የተከበራችሁ የሃይማኖት አባቶች፣ የአገር ሽማግሌዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ የበረሃ ገነት በሚለው ቅጽል ስሟ በምትታወቀውና በበረሃነት ከልምላሜ አስማምታ በያዘችው የደቡብ ምዕራቧ ኮከብ የጋምቤላ ከተማ በመገኘቴ የተሰማኝን ልባዊ ደስታ ከተለየ አክብሮትና ፍቅር ጋር ለመግለጽ እወዳለሁ። ሀገራችንን ከወራሪዎች ለመጠበቅ ባደረግናቸው እልህ አስጨራሽ ትግሎች የአኝዋክን፣ የኑዌርን፣ የማጩንግን፣ የኦፖውን፣ የኮሞውንና ሌሎች ወንድሞቻችንን አይተኬ ሚና ሳናነሳ የኢትዮጵያ ታሪክ ነገራ በፍጹም ሙሉ ሊሆን አይችልም። የጋምቤላ ህዝቦች ከወንድሞቻችሁና እህቶቻችሁ ጋር በመሆን የጋራ ቤታችን የሆነችውን ኢትዮጵያን ለመገንባት የከፈላችሁትን መስዋዕትነት፣ በደስታ ጊዜ ሕይወት፣ በመከራ ጊዜም የተቋደሳችሁትን ሞት ሁሉም ኢትዮጵያዊ በልዩ ፍቅር ይመለከተዋል። ከሀገራችን ድንበር ላይ በፍቅር እየኖራችሁ ሉዓላዊነታችን መከበር ለምታደርጉት ክቡር ተግባር እኔን ልዩ አክብሮት በዚሁ አጋጣሚ ልገልጽላችሁ እወዳለሁ። የተከበራችሁ የጋምቤላ ከተማና አካባቢዋ ነዋሪዎች፣ ክቡራትና ክቡራን፣ ጋምቤላ የዚህች አገር ታሪክ ሲነሳ ስማቸው አብሮ የሚነሳ የኢትዮጵያ የቁርጥ ቀን ልጆችን ያፈራች ምድር ናት። ስለ ራሳችን ብቻ ሳይሆን ስለ ሌሎች ክብርና ሌልና ዘብ ልንቆም ውቅያኖስ አቋርጠን ኮሪያ ልሳነ ምድር ላይ በተገኘንበት በዚያ ታሪካዊ ወቅት ላይ የቃኘው ሻለቃ ድምቀት ከነበሩ ጀግኖች አባቶቻችን ዝርዝር ውስጥ ኡጃንግ ጊሎ የሚባል ትልቅ ስም በደማቁ ተጽፏል። የጋምቤላ ሕዝብ በተለያዩ ጊዜያት ከጨካኞች በትር አምልጦ ሱዳን ለመግባት ይሰደድ የነበረውን ብዙ ኢትዮጵያዊ ልቡንና በሩን ከፍቶ በመቀበል የሚበላው ጉርሱን የሚለብሰው ልብሱን አጋርቶ ክፉውን ቀን ያሻገረ ደግና እንግዳ ተቀባይ ሕዝብ ነው። ይህ ሕዝብ ሌሎች ኢትዮጵያውያን ወንድሞቹ የሰማይ መስኮቶች ተዘግተውባቸው ምድር በረከቷን አንጥፋባቸው ችግር በጸናባቸው ጊዜ ያለውን ተካፍሮ በመብላት ድንቅ ባህሉን ታግዞ ብዙዎችን ቤተኛ ያደረገ ከባህል ማንነቱም ያዋደደ ያዋህደ ጀግና ሕዝብ መሆኑን ለእናንተ መናገር ተገቢ አይመስለኝም። ይህ ክልል ከባድመ ምሽጎች በታች ጠላትን ያደበዩና ስለ ሀገር ፍቅር ተግባራዊ ምሳሌ መሆን የቻሉ እንደ ቢል ጆክ ያሉ ጀግኖችን ያፈራ ክልል ነው። ቢል ጆክ በጠላት ፈንጅ እግሩ ተቆርጦ ከወደቀ በኋላ አንድ ኢትዮጵያዊ ነፍስ ለመታደግ የቀረው እግሩን በሳንጃ ቆርጦ ፈንጅ ያፈነዳ የጀግኖች ጀግና ምሳሌ የጋምቤላ ጀግና መሆኑን ላስታውሳችሁ እወዳለሁ።
ይህ አካባቢ በ19ኛው መቶ ክፍለ ዘመን መጨረሻና በ20ኛው ክፍለ ዘመን መባቻ ላይ የምዕራብ ኢትዮጵያ ዋነኛ የውጭ ንግድ ማዕከልና ወደብ ሆኖ ቆይቷል። የአካባቢው ሕዝብ ለትላንትናዋ ኢትዮጵያ ያበረከቱትን አስተዋጽኦ ከዚህም በላይ መዘርዘር ይቻላል። የተከበራችሁ የጋምቤላ ሕዝቦች ይህንን ከባህላችሁ፣ ከታሪካችሁ፣ ከማንነታችሁ ጋር በጥብቅ የተቆራኘ የአይበገሬነት መንፈሳችሁን በልማት በእድገትና ድህነትን በመዋጋት ላይም እንድትደግሙት ከሁሉም በላይ ኢትዮጵያዊነት በልባችሁ እንዲያብብና የኢትዮጵያ አካልና ዋነኛ የድንበር ጠባቂ መሆናችሁን ዕለት ዕለት እንድታስቡ ከአደራ ጭምር ልገልጽላችሁ ወዳለሁ። የተከበራችሁ የጋምቤላ ሕዝቦች በዚህች ተወዳጅ ከተማችሁ ተገኝተን ስለ ቀጣዩ ጊዜያችን ለመወያየት ወደዚህ ስንመጣ ከሰራናቸው ይልቅ ያልሰራናቸው እልፍ ሥራዎች ከፊታችን አስቀምጠን እንደሆነ እንረዳለን። አንድን ክልል በተራዛሚውም አንድን አገር ለማልማትና የሕዝብን ተጠቃሚነት ለማረጋገጥ በቂ መሬት፣ የሚሠራ የሰው ሀብት፣ የተፈጥሮ በረከትና የአመራር ቁርጠኝነት እጅግ ወሳኝ ጉዳዮች የመሆናቸውን ያህል ሰላምን፣ አንድነትም ቁልፍ መሳሪያዎች መሆናቸውን ልንዘነጋ አይገባም። እነዚህን የማቀናጀትና ለአንድ አገራዊ ግብ ብዙውን እንደ አንድ የመቀነት ብቃትም የአመራር ቁልፍ ሚና በመሆኑ ኢትዮጵያ እንደ 100 ሚሊዮን ሳይሆን እንደ አንድ ሰው ለልማት ለሰላም የምትቆምበትን ጊዜ ለመፍጠር መገናኘትና ህልማችንን ማጋራት ቀዳሚው ተግባር የሆነበት ዋነኛ ምክንያት መሆኑን ልገልጽላችሁ እወዳለሁ። የጋምቤላ ክልል ለመልማት የሚያስፈልጉ መሰረታዊ ጉዳዮችን የተፈጥሮ በረከትና ጠንካራ ሕዝብ የታደለ ክልል ነው። በክልሉ በማጃንግ ዞን የሚገኘውና በዩኒስኮ የብዝሃ ሕይወት የዓለም ቅርስነት የተመዘገበው ጥብቅ ደን የሀገራችን ብቻ ሳይሆን የምስራቅ አፍሪካም ጭምር ሳምባ ከሚባሉ ጥቂት የተፈጥሮ በረከቶች ውስጥ አንዱ እንደሆነ መንግሥት በውል ይገነዘባል። እንደ ታታ፣ ቢሻን ዋቃ ወይም ካቦ ሐይቅን የመሳሰሉ ውብና ታላላቅ የውሃ ገነቶችን የያዘ ክልል ለማልማት ያለው እድል ከፍተኛ ነው። ሆኖም ግን ክልሉ እነዚህን እና ሌሎች የተፈጥሮ ሀብቶችን በጉያው አቅፎ የያዘ ቢሆንም ከሕዝቡ የመልማት ፍላጎት ጋር የማይመጣጠን ስኬት መገኘቱ አያጠያይቅም። ይህንንም መንግሥትና ሕዝብ እጅ ለእጅ ተያይዘው ያለውን የተፈጥሮ ሀብት ለተጠቃሚነት መቀየር ዋነኛ ተልኳቸው እንደሚሆን ላረጋግጥላችሁ እወዳለሁ። በመሆኑም ክልሉ የታደላቸውን ጸጋዎች በአግባቡ በመጠቀም ሁላችንም እጅና እጅ ሆነን ጋምቤላን ለማልማትና ለዘመናት የሕዝብ ጥያቄ ሆነው ለቆዩት ጉዳዮች ሁነኛ መልስ ለማበጀት እንድንተጋ በዚህ አጋጣሚ ኢትዮጵያዊ ጥሪዬን ላቀርብላችሁ እወዳለሁ። የፌዴራል መንግሥትም በማዕከል ብቻ ሳይሆን ድንበር ጠባቂውን የጋምቤላ ሕዝብ ዕለት ዕለት እየተከታተለ በሚያስፈልገው ሁሉ ከጎናችሁ እንደሚቆም ላረጋግጥላችሁ እወዳለሁ። ጋምቤላ በጥረታቸውና በትጋታቸው ራሳቸውንና አገራቸውን በበጎ ያስጠሩ ስማቸውንም ከታሪክ መዝገብ ላይ ያለመናወጥ የተከሉ ብርቅዬ ልጆችን አፍርታለች። ሀገራችን ኢትዮጵያ ለታሪኳና ለክብሯ በማይመጥን መልኩ 31 ዓመት ከአፍሪካ ዋንጫ በራቀችበትና እኛም በቁጭት
በምንብሰለሰልበት ጊዜ የጋምቤላ ምድር ያፈራው የዋልያዎቹ ቡድን አባል ሆኖ አገራችንን ወደ ኳሱ መድረክ የመለሰው ፈጣን አጥቂ ኡመድ ኦኩሪን አለመጥቀስ ጋምቤላ የዛሬዋ ብቻ ሳይሆን የነገዋም ኢትዮጵያ ብሩህ ተስፋ የሚተለምባት ውብ ክልል እንደመሆኗ መጠን በጋራ ተረባርበን በአጭር ጊዜ ውስጥ ትልቅ ለውጥ እንድናመጣ በእርግጠኝነት ከበረሃ ሰማይ ስር ነገ ከዛሬ የተሻለች እንደምትሆን ላረጋግጥላችሁ እወዳለሁ። የባሮና የጊሎ ያዕቆቦና የጎሬ ወንዞች እናት የሆነችው ጋምቤላ ነገን ከዛሬ የተሻለች ለማድረግ እልፍ መንገዶች መዳፏ ውስጥ ተሸልማለች። በመሆኑም ኢትዮጵያ እኔ ነኝ፣ ኢትዮጵያ አንተ ነህ፣ ኢትዮጵያ አንቺ ነሽ በሚለው ራዕያችን አንድ ዜጋ ሲታሰር፣ አንድ ዜጋ ሲታመም፣ አንድ ዜጋ ሲቸገር እንቸገራለን። ኢትዮጵያ ጽናቷም ኩራቷም በዜጎቿ ጭንቅላት ውስጥ ነው የሚል ሐሳብ ስላለን የጋምቤላን ክልል የሚያክል ሕዝብ ሰላም ሳይኖረው ልማት ሳይኖረው እርዛትና ችግር ሳይፈታ የኢትዮጵያ ልማትና እድገት እውን ማድረግ በፍጹም እንደማይቻል የምንገነዘብና ይህን እሳቤ ለመቀየር አበክረን የምንሰራ መሆኑን በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ። ኢትዮጵያውያን ብዙ ያለንን የማናቅ ማጠንከር የሚገባን ጠንካራ ጎናችን የዘነጋንና የሌለንም በማለም የቆየን ስንሆን ያለን ሀብታችን 100 ሚሊዮን ህዝብ መሆኑን አውቀን ተከባብረን ተፈቃቅረን ተደምረን ኢትዮጵያችን ለመቀየር በጋራ እንድንቆም በታላቅ አክብሮት ጠይቃለሁ። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ኢትዮጵያ ፈጣሪ አምላካችን ይባርካት። አመሰግናለሁ።